ውቅያኖስን በከንፈራቸው እየገፉ በተንጣለለው ባህር ላይ የሚንሳፈፉ ህብረ አዕዋፍ እንዳሉ ሁሉ ይህን ሰማይ በክንፋቸው የሚቀዝፉ አዕዋፍም አሉ። የነኚህ ሁሉ ፈጣሪ እግዚአብሔር በዚህች ዓለም በልብ የሚሳቡ እግር የሚሽከረከሩ በክንፍ የሚበሩ እንዳሉ ሁሉ በዚህ ተዘርግቶ በሚታየው ሰማይ ላይ የሚወጡ የሚወርዱ ፍጡራንም አሉ። እነኚህም ቅዱሳን መላእክት ናቸው። እነርሱ ደግሞ ሲወጡና ሲወርዱ እንዲያይታደለው የሰው ልጅ ነው። የሰው ልጅ ግን በየቀኑ አዳዲስ ስተቶችን ይሰራል። ነባር ስተቶችንም ይባስ እንደ ባህር ያሰፋ እልፍ አላፍ እልቂቶችን ሲፈጥር ይስተዋላል። ለቅድስና ታስበን እኛ ግን በከንቱነት የምንመላለስ ፍጡር ሆነናል። የዓለም ውይይት፣ የፖለቲካ ዲስኮርስ፣ ሀገራዊ ብሎም አህጉራዊ ጉባኤዎች፣ ውይይቶችና ስብሰባዎች ማአት እንጂ ምንም ሲያመጡ አላስተዋልንም። በሰዎች ዓለማዊ ስብሰባ እንስሳትና አዕዋፍ ሳይቀሩ ተጎዱ እንጂ የተጠቀመ የለም። ከስብሰባው አቀጣጣይ ከዲያብሎስ በስተቀር ለችግሮች መፍትሄ ለማምጣት ሲባል ይህች ዓለም ምን ያህል ስብሰባዎችን አስተናግዳ ይሆን? ከስብሰባውስ ምን አተረፈች? ስብሰባው የተቃኘው በምን መንፈስ ነበር? ሰብሳቢዎቹስ እነማን ነበሩ? ውይይቱስ ማንን አስቀድሞ በማን መሰረትነት ላይ ተጀምሮ ተጠናቀቀ? ይህን መሰል ጥያቄዎች ስናነሳ መልሳችን ግልጽ ነው። ለአንድ አፍታ ግን ከዓለማዊ ስብሰባ ወጣ ብለን ይህን ታላቅና ሰማያዊ ስብሰባ ስናስብ ውስጣችን በሐሴት ይሞላል። የመላእክት ስብሰባ፣ መጀመሪያውም መጨረሻውም አምላክን ማክበር የሆነ በአብ በወልድ በመንፈስ ቅዱስ መሰረትነት ላይ የቆመ የዓለማችን ድንቁ ስብሰባ፣ አምላክን የሚያከብሩት ቅዱሳን መላእክት የሚከብሩበት፣ አጀንዳው ምስጋና፣ ክብርና ሰማያዊ ደስታ የሆነ ታላቅ ስብሰባ። ቀኑ የፊታችን ሰኔ 12 ቀን ነው። በዚህ ቀን ምን ይፈጸማል? አምላካችን ለቅዱሳኑ ለመላእክት ምን ቃል ኪዳን ሰጥቷቸዋል? ቤተ ክርስቲያንስ ይህን ቀን ምን ብላ ታከብረዋለች? አብራችሁን ኑ። ዘርዓ ብሩክ ነኝ። የነገደ መላእክት መሰብሰብ ሰኔ 12 እንዲሁም ህዳር 24 ቀን መላእክት፣ ሊቃነ መላእክት፣ አጋእዝት፣ ስልጣናት፣ መናብርት፣ ኃይላት፣ ስፍር ቁጥር የሌላቸው በሰማየ ሰማያት የሚኖሩ ሁሉ የቅዱስ ሚካኤልንና የቅዱስ ገብርኤልን የ24ቱን ካህናተ ሰማይና የ40ቱን እንስሳን ስልጣን ገናናነት ይመለከቱ ዘንድ ይሰበሰባሉ። በዚህች ዕለትም አብ የጽድቅ የሕይወት ጥሩር ያልተፈተለ ያልተሰራ ልብስ ያለብሳቸዋል። በራሳቸውም ምስጋና የማይገኝለት የድህነት ዘውድን ያቀዳጃቸዋል። አብም የእሳት መጋረጃን ይተክላል። ምስጋና አዲስ ሥርዓት በመጋረጃው ውስጥም ሌሎች መላእክት ያላዩትን ረቂቅ ምስጢር ያሳያቸዋል። ዓይናቸውም እንደ አጥቢያ ኮከብ ይበራል። የፊታቸው መልክም ከጨረቃ ከፀሐይ ይልቅ ያበራል። ደስታቸውም ለዘለዓለሙ አያልፍም። በሰማይ የማያልቅ የማይጎድል መዝገብ አላቸው። መላእክት ሁሉ በተመለከቱ ጊዜም በእውነቱ እናንተም ክቡራን፣ የተባረኩ፣ የሚያመሰግኑ፣ የሚዘምሩ፣ የተወደዱ ረቂቃን ፍጥረታት የአብም አማካሪዎች ናችሁ። ከእናንተ በክብር የሚበልጥ የለም። ከሚካኤልና ከገብርኤል ስሟ ማርያም ከተባለች ከአንዲት ድንግል በስተቀር እናንተን የሚመስል የለም። ዳግመኛም እግዚአብሔር አለ፣ ያከበራቸው ከፍ ከፍ ያደረጋቸው መታሰቢያቸውን ያደረገ በጸሎታቸውም የታመነ በእኔ ዘንድ ዋጋውን አላሳጣውም። ለዘላለሙም አይሞትም፣ ቢሞትም ይድናል። ኃይሌ፣ ጽንዓቴ፣ ጸጋዬ፣ መንፈሴ በእርሱ ያድራል። አብም መላእክቱን ከሕማም ከጭንቅ ከጥፋት ያድናል። አሜን። እርኩሳን መናፍስት፣ ክፉዎች፣ አጋንንትም አይቀርቡም። በቤታቸውም ረሃብ በሽታ አይገባም። ከጠላት ከወንበዴ ከሌባ ከሌላም ጠላት በመንገድ ከሚያደባ ይድናሉ። አሜን። የሩቁንም የቅርቡንም ጠላቶቻቸውን ያስገዛላቸዋል። አሜን። ከሚያቃጥል እሳትም ይድናሉ። ይህ መጽሐፍ ለሕይወት ለድህነት ይሁናችሁ ይላል ርቱዐ ሃይማኖት የመላእክቱን ስብሰባ በተረከበት የጽሑፍ ክፍል። እንደ ሰማነው በዚህች ቀን መላእክት ተሰብስበው በአምላካቸው ይከበራሉ። ሁሉም እንደየክብርና ደረጃው የክብሩ ተካፋይ ይሆናል። ከእግዚአብሔር በስተቀር ለሁሉም ነገር ጥንት አለው። ያ ጥንተ ፍጥረት ዕለተ ልደት ይባላል። የዚህ ዓለም ልደት ዕለተ እሁድ ስትሆን የጊዜያት ባለቤት እግዚአብሔር
ጊዜን የመጀመሪያ ፍጥረት አድርጎ የፈጠረበት ቀን ነው። በዚህ በመጀመሪያው ዕለት ልደት በላይኛው ዓለም ከቅዱሳን መላእክት ጀምሮ ሰማይ ከነግሱ ሲፈጠር በታችኛው ዓለም ደግሞ ምድር ከነልብሱ ተፈጥሯል። ልደተ መላእክትም ሆነ ልደተ አዳም ማለት ይህ ነው። ምንም ቅዱሳን መላእክት በመጽሐፍ የተገለጡት ገነትን ሲጠብቁ ቢሆንም በመጀመሪያው ቀን ለመፈጠራቸው ግን የሰነ ፍጥረት ግዴታ ነው። በመጀመሪያው ቀን ያልተፈጠረ ምንም የለምና ወዲህም እግዚአብሔርም የሰራውን ሥራ ሁሉ በሰባተኛው ቀን ፈጸመ፣ ከሠራው ሥራ ሁሉ አረፈ ተብሎ መጽሐፉ የቀረ እንደሌለ ያስረዳል። እናም ከዚህ ቃል እንደምንረዳው የቅዱሳን መላእክት ልደት በመጀመሪያው ቀን መሆኑን ነው። የሀገራችን ሊቃውንትም ዕለቱን እሁድ ብለው መጥራታቸው የሁሉም ፍጥረታት ዕለተ ልደት ስለሆነች ነው። የሌሎች ሀገራት ሊቃውንት ግን ለዕለታትም ሆነ ለወርሃ ስም ሲያወጡ የታሪክ አጋጣሚን መነሻ በማድረግ ያወጣሉ። ልደተ መላእክትም ሲባል ከማን ተወለዱ የሚል ሐሳብ ሊነሳ ይችላል። ብሎም ልደት ማለት ፍጥረት ማለት እንጂ በቁሙ ከእናት ሆድ መውጣትን አያመላክትም። መጽሐፋችን እንደሚነግረን እንኳን መላእክት ሰማይና ምድርም ልደት አላቸው። ያም ማለት በሥነ ፍጥረት ሕግ አንድ ተብሎ ያልተጀመረ ምንም ነገር አይኖርም። ስለዚህ ለመላእክት ልደት እንዳላቸው ለቀናትም ቢሆን ልደት አላቸው። ለምን ቢሉ አንድ ብለን ጀምረን እስከ ሰባት ድረስ እንቆጥራለን። ከዚያም እንዳናልፍ የሥነ ፍጥረት ሕግ ይከለክለናል። አንድ ብለን መቁጠራችን ከልደታቸው በመነሳት ነውና ይህች ዓለም ከዕለተ እሁድ እስከ ቀዳሚ ባሉት ሰባት ዕለታት ልደቷን እየቆጠረች ትኖራለች። ስለ ቀናት ልደት ስናነሳ ደግሞ ስድስቱ ቀናት የእግዚአብሔር የሥራ ቀናት ሲሆኑ ሰባተኛውና የመጨረሻው ቀን ግን በመጨረሻ ተፈጥሮ የፍጥረትን ዓላማ ያረጋገጥንበት እግዚአብሔር ፍጥረቱን ሲፈጥር ለድካምና ለእንግልት ሳይሆን የዘመኑን መጨረሻ በእረፍት እንደሚደመድመው ተስፋ እንዲሆን ያስቀመጠው የተስፋ ምልክት ነው። ለእኛም የመጀመሪያው ቀን ልደታችን፣ የመጨረሻው ቀን ደግሞ በዓለም ሳለን የተስፋ ብርሃናችን፣ ስንሞት መጨረሻችን ነው። በዚሁ ጋር ተያይዞ ሌላ ሐሳብ እናንሳ። የሀገራችን ሊቃውንት የመጀመሪያውን ቀን እሁድ ብለው የመጨረሻውን ቀን ቀዳሚ ማለታቸው ለዚህ ምስጢር ነው። በእሁድ የዘመን ቆጠራ እንደተጀመረ ሲያስረዱን፣ ቅዳሜ ብለው ደግሞ የመንግሥተ ሰማይ መጀመሪያ የተስፋ ቀን መሆኑን በምስጢር ነግረውናል። መንግሥተ ሰማይ የምትወረሰው ይህ ዓለም በተጀመረበት በዕለተ እሁድ ሲሆን፣ ቅዳሜ የተባለው ሰባተኛው ቀን ለመንግሥተ ሰማይ የዋዜማ ቀን ነው። እንደ አጠቃላይ ስንመለከተው ሰማይና ምድር የተፈጠሩት በዚህ ዕለት ስለሆነ የሁሉም ፍጥረት የልደት ቀን ይህ የመጀመሪያ ቀን ነው። የነቢያት አለቃ ሙሴ ኦሪቱን ሲከትብ የሰማይና የምድር የልደት ቀን ይህ ነው ይለናል። ዘፍጥረት 2:4ን ይመልከቱ። የነኚህ ታላላቅ ፍጥረታት መላእክትም ይህ ቀን መጀመሪያቸውና መጨረሻቸው ነው። ምንም ልዑላን ሆነው በላይኛው የእግዚአብሔር ዙፋን በሰማይ ቢፈጠሩም ፍጡር ከሆነ ልደት ወይም ጥንት አለውና ልደታቸው ዕለተ እሁድ ነው። የሚገርመው ደግሞ ከዚህ ቀን በቀር ሌላ አያውቁም። ምክንያቱም በተፈጠሩበት ዕለት ያደረውን ጨለማ ዲያብሎስ ተጎናጽፎ ወደ እንጦሮጦስ ስለወረደ በእነርሱ ዘንድ ጨለማና ብርሃን አይፈራረቁም። የጊዜ መለኪያ የሆኑ ፀሐይና ጨረቃም በዓለመ መላእክት እንዲያበሩ አልተፈቀደላቸውም። ስለዚህ ዓለመ መላእክት ይህ ዓለም በሚተዳደርበት ሥርዓት የማይተዳደር ዓለም ነው። ከመጀመሪያው ቀን በስተቀር ሌላ የማያውቁ በመሆናቸው እሷን ሰንበት አድርገው የሰንበቱን ጌታ ሲያመሰግኑ ይኖራሉ። ቀኑ የመጀመሪያ ቀን ስለሆነ ምስጋናቸውም አልተለወጠም፣ ሕጋቸውም አልታደሰም፣ እንደ መጀመሪያው ቀን ጸንቶ ይኖራል። የመጀመሪያው ቀን ቀድሞ መላእክት እንደተገኙባት በኋላ ጌታ የሚመጣባት፣ ሰውና መላእክት አንድ ሆነው የሚኖሩባት፣ የሰው ልጅም ምድራዊውን የሥጋ ሥርዓት ሽሮ በሕገ መላእክት መኖር የሚጀምርበት ልዩ ዕለት ናት። ዛሬ ላይ መላእክት ከእርሷ በቀር ሌላ ቀን አያውቁም። ይህን እንዳልን ሁሉ በመጨረሻም እኛ እንደ መላእክት ሌላ ቀን ሳንጠብቅ እንኖርባታለን። ለዚህች ለታላቋ መንግሥት ለመንግሥተ ሰማይ ያበቃን ዘንድ የቅዱሳን መላእክት ድርሻ ትልቅ ነው። ምልጃቸው፣ ጥበቃቸውና በረከታቸው ያግዘናል፣ ያበረታናል። ጸሎታችንን አድራሽ የመንግሥቱ ቀዳሽ የሆኑት መላእክት ከአምላካችን በዚህ ታላቅ ቀን የተቀበሉት ቃል ኪዳን አለ። ለዚህች ለታላቋ መንግሥት ለመንግሥተ ሰማይ ያበቃን ዘንድ የቅዱሳን መላእክት ድርሻ
ትልቅ ነው። ነገሩን ለማጠናከር ያክል ስለ ልደተ መላእክት ጥቂት አልኳችሁ። አሁን ወደ ስብሰባው ጉዳይ እንመለስ። ምልጃቸው ጥበቃቸውና በረከታቸው ያግዘን ያበርታን። ጸሎታችንን አድራሽ የመንግስቱ ቀዳሽ የሆኑት መላእክት ከአምላካችን በዚህች ታላቅ ቀን የተቀበሉት ቃል ኪዳን አለ። አስቀድመን እንዳየነው በርዕቱ ሃይማኖት ተመዝግቦ እንደምናገኘው ያከበራቸው፣ ከፍ ከፍ ያደረጋቸው፣ መታሰቢያቸውን ያደረገ፣ በጸሎታቸውም የተማመነ በእኔ ዘንድ ዋጋውን አላሳጣውም ብሎ ቃል ሰጥቷቸዋል። አብ ይህንን ቃል ከነገራቸው በኋላ እነርሱ ሁላቸውም ተነስተው ማለዱ፣ ለዙፋኑም ሰገዱ። ሁሉም በአንድ ቃል ሆነው ቅዱስ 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 ፍጹም አሸናፊ እግዚአብሔር በአርያም ይኖራል፣ በትሑታኑ ይመሰገናል፣ ሰማይና ምድርን ለፈጠረ ለእግዚአብሔር ምስጋና እናቅርብ፣ አሜን፣ ሃሌሉያ። የሚሰወረው የሌለ ለእግዚአብሔር ምስጋና እናቅርብ፣ ከተሰወሩት የተሰወረ ነው፣ አሜን፣ ሃሌሉያ። ፀሐይና ጨረቃ ፍጥረትንም ሁሉ ለፈጠረ ለእግዚአብሔር ምስጋና እናቅርብ፣ አሜን፣ ሃሌሉያ። ታላላቅ ተአምራትን ላደረገ ለእግዚአብሔር ምስጋና እናቅርብ። ለማያረጅ ለማይጠፋ ለእግዚአብሔር ምስጋና እናቅርብ። እርሱ ብቻውን ከፍጥረቱ ሁሉ በላይ ለሆነ እግዚአብሔር ምስጋና እናቅርብ፣ አሜን፣ ሃሌሉያ። ከግሩማን ይልቅ ግሩም ነው፣ ከልዑላን በላይ የሚኖር ዙፋኑ ማደሪያው የማይፈርስ እርሱ ከልዑላኑ ይልቅ ልዑል ነው። ለመንግሥት ምስጋና ይገባል፣ አሜን፣ ሃሌሉያ። ለመድኃኒታችን ለኢየሱስ ክርስቶስ ምስጋና ይገባል ለዘላለሙ፣ አሜን። እንዲህ በማለት እንደሚያመሰግኑት ርዕቱ ሃይማኖት አስፍሮልናል። ይህ ቀን ሰኔ 12 እና ታኅሳስ 24 ቀን ይከበራል። ቤተ ክርስቲያን በዓለ አእላፍ ብላ ሰይማ ታከብረዋለች። በዕለቱ ከሚታሰቡት ቅዱሳን በዓል ጋር አንድ ላይ ተከብሮ ይውላል። ሰኔ 12 በተጨማሪ የቅዱስ ሚካኤል መታሰቢያ በዓል ነው። ለቅድስት አፎሚያና ለባህራን ያደረገው የሚታሰብበት ቀን ነው። የቀኑን ታሪክ ሲሰንዱ አጠር አድርገው የአፎሚያንም የባህራንንም ታሪክ በአጭሩ በግጥም መዝገበ ታሪክ በተሰኘው መጽሐፋቸው ላይ መምህር ህሩይ ኤርሚያስ የከተቡልንን ላቀብላችሁ። የመጀመሪያው የቅድስት አፎሚያ ነው። ቅድስት አፎሚያ በእምነቷ ጸንታ በጾም በትሩፋት ሰይጣንን ድል ነስታ ገነት ገባች በክብር አክሊል ተቀዳጅታ እውነት በመሰለች የሐሰት ትምህርት መምህር ሳይሆን መስሎ ሰውን የሚያስት ከሞት ሐዋርያ ከጽድቅ ጠላት ነቅተን እንጠብቅ ጸንተን በእምነት እርሱ መቼም ቢሆን ጀምሮ ከጥንት የክህደት መፍለቂያ የሐሰት አባት ሲመኝ የሚኖር ነው የሰውን መጥፋት ከምግባር አውጥቶ ከእምነታችን በጎ እያስመሰለ ክፉ ክፉን እኛን የእርሱ ባሮች እንዳያደርገን እስኪናፍርስበት የሰይጣን ምክሩን በማለት አጠር አድርገው የአፎሚያና የቅዱስ ሚካኤልን ታሪክ ከተረኩ በኋላ ይህን ግጥም አስቀምጠውልናል። በመቀጠልም መምህር ህሩይ የዕለቱን የባህራንን ታሪክ ሲያነሱ የዋሁ ባህራን የሌለው ተንኮል በሳጥን ታሽጎ ከባህር ሲጣል ውጦ እንዳያስቀረው ሞገድ ማዕበል ጠብቆ አወጣው ቅዱስ ሚካኤል ቅንጣት እንኳ ክፋት በደል ሳይኖረው ሞት ታዞበት ሲሄድ ወደሚገድለው መልአኩ ሚካኤል ከሞት ታደገው ጠላቱን አጥፍቶም ንብረቱን ሰጠው መልአኩ ሚካኤል በእምነት ለጠራው የድሃ ደጋፊ ረዳቱ ነው ከችግር ከስቃይ የሚታደገው አደራ ሚካኤል ቅዱሱ ጎብኘኝ ደካማ ነኝና ቸል አትበለኝ ባዘን በጭንቀቴ የሚደርስልኝ ለእኔ ካንተ በቀር ምን ዘመድ አለኝ በማለት ጥፍጥ ባለ ቋንቋ የዕለቱን ታሪክ እንዲህ ከትበውታል። በዋናነት በዛሬው መርሃ ግብራችን የመላእክቱን መሰብሰብ ወይም በቤተ ክርስቲያናችን አጠራር በዓለ አእላፍን ሰኔ 12 እና ታኅሳስ 24 የሚከበረውን ይህን ታላቅ በዓል ለማስታወስ ሞከርን። በመጨረሻ አምላከ እስራኤል ከዕለቱ በረከት ያካፍልን፣ የመንግሥቱ ወራሾች አድርገን፣ ሀገራችንንም ከዚህ መከራ አሻግሮ ቀናውን ጊዜ ያሳየን። ምስጋና ለአብ ለወልድ ለመንፈስ ቅዱስ አሜን። ምስጢረ ሰማይ የሚለውን በመምህር ማዕበል ፈጠነ የተዘጋጀውን እንዲሁም መዝገበ ታሪክ በመምህር ህሩይ ኤርሚያስ የተዘጋጀውን መጽሐፍ በተጨማሪ ደግሞ ርቱ ሃይማኖት በመባል የሚታወቀውን የቤተ ክርስቲያናችንን መጽሐፍ በምንጭነት ተጠቅመናል። ዘርአብሩክ ነበርኩ። ይቆየን።